ሰማይ አስሙ ምረም አድማጭ ዝማት አንዴ ቃል ሰጭ ዝማት አንዴ ቃል ሰጭ ሰማይ አስሙ ምረም አድማጭ ዝማት አንዴ ቃል ሰጭ። እንደምን ቆያችሁ? የዳዊት ልጅ ሰሎሞን ከተናገረው አንዷን ቃል አንስተን ለኔ በዚህ ታላቅ ጉባኤ በዚህ ታላቅ ሕዝብ በዚህ ቅዱስ ሕዝብ መካከል ሳይገባኝ በፊታችሁ ለቆምሁት ለኔ ምስጢሩን ይግለጽልኝ። በእናንተም እዝነ ልቦናችሁን ከፍቶ 30 60 100 ለማፍራት ያብቃችሁ። ሰሎሞን እንዲህ አለ። መጽሐፈ ምሳሌ ምዕራፍ 6 ቁጥር 34 በበቀል ቀን አይራራለትም፣ ቅናት ለሰው የቁጣ ትኩሳት ነው። በበቀል ቀን አይራራለትም፣ ብዙ ካሳ ቢሰጡትም አይታረቀውም፣ ብዙ ገንዘብ ቢለግሱለትም እሺ አይልም። ቅናት ለሰው የቁጣ ትኩሳቱ ነው። በበቀል ቀን አይራራም እንደምን ለምንማማር ደግሜ ደጋግሜ ለኔ ምስጢሩን ይግለጽልኝ። አሁን ቅናት በማንኛውም ነገር ሁሉ አሁን ጥበበኛው ሰሎሞን መኃልየ ምዕራፍ 8 ቁጥር 6 ላይ ፍቅር እንደ ሞት የጸናች ናት፣ ቅናት ደግሞ እንደ ሲኦል ፍንጣሪ የጨከነች ናት ይላል። ከሁሉም በላይ ቅናት ወደር የለውም። በቅናት የመጣ የቅናት መንፈስ ለሽማግሌም ለተመልካችም ለታዛቢዎችም ያሰጋል። በመጀመሪያ አቤልና ቃየንን ወንድማማች ናቸው። የሚያጋጫቸው የሚያጣላቸውም አልነበረም። እቺ ሰፊዋን ዓለም ብቻቸውን ያዟት። ዛሬ በዓለም ዙሪያ የአዳም ልጆች ተበትነው ያውም ደግሞ አልሞሏትም። እግዚአብሔር በጥበቡ የፈጠረውን ፍጥረት ሁሉ ትይዝ ዘንድ ቀድሞ አዘጋጅቷታልና ስለዚህ አሁንም የሰው ልጅ በተወለደ ቁጥር እንደየቅደም ተከተላችን ስንሞት ስንተካ እንኖራለን እንጂ እቺ ዓለም አትጠብም። ሁለቱ ግን ቃየንና አቤል አልተስማሙባትም። አቤል ለእግዚአብሔር ንጹሕ ባህሪ ነው፣ መልካም ጥሩ ነገር ይወዳል ብሎ ከመንጋው ጥሩ ጠቦት በግ ለይቶ መስዋዕት አቀረበ። ቃየን ግን እግዚአብሔር አይበላው አይጠጣው ምን ያደርግለታል ብሎ እስከ እንክርዳዱ ድረስ ከድንጋይ ላይ ወስዶ ስንዴውን በተነ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ስራው ክፉ ልቡ ጠማማ ስለነበር የቃየልን ስራ አልተመለከተለትም። አቤል ግን ስራው ንጹህ ነው፣ ለእግዚአብሔር ጥሩ ነገር ብሎ ካለው መርጦ ከሁሉም በላይ ለፈጣሪ ለሰራዊት ጌታ ያዘጋጀውን ነገር እግዚአብሔር ከሰማይ እሳት ወርዶ መስዋዕቱን ተቀብሎለታል። ለአቤል ደግሞም ስራውን ብቻ ሳይሆን አቤልንም ተመልክቷል። ስለዚህ ነው ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ በምዕራፍ 11 ቁጥር 4 ላይ አቤል በእምነት መስዋዕትን አዘጋጀ፣ እግዚአብሔርን ስለ መስዋዕቱ ሲመሰክርለት እስካሁን ድረስ ይነገርለታል። ይህ የቅናት መንፈስ በዚህ ምክንያት ቃየል በአቤል ላይ ተነሳበት፣ በድንጋይ ወገቡን ገሎታል። ሌላ ምንም እርቅ አላስፈለገውም።
በድንጋይ ገሎ መጣል ብቻ ነበር የፈለገው። አንድ ወንድሙን በድንጋይ ገሎታል። በቅናት የተነሳ መንፈስ ትዳርን ያፈርሳል፣ ልጆችን ይበትናል፣ ከሀገር ላይም ሁከትን ችግርን ይፈጥራል። ለልማትና ለጤናም እንቅፋት ነው፣ ለእድገታችንም እንቅፋት ነው። እያንዳንዱ እንደየድሉ ተስማምቶ ቢኖር ግን እድገት ማለት ልማት ጤና ማለት ነው። ለኔ አንድ ነገር እግዚአብሔር ይሰጣል፣ ለሌላውም እንደው ይሰጣል። እግዚአብሔር የለመኑትን ሁሉ ያዘጋጃል። ዋናው ተግቶ መለመን ነው። ተግቶ መስራትና ተግቶ መለመን ካሰቡት ያደርሳል። ዝም ብሎ በሚሰሩ ሰዎች መቅናት ከሆነ ግን የተሰራውን ማፍረስ ብቻ ነው። በተሰራው ላይ መዝመት ብቻ ነው የሚያመጣው። ጲላጦስ በቅናት እንደተነሱበት ያውቃልና ይላል በማቴዎስ ወንጌል ምዕራፍ 27 ቁጥር 17 ላይ በቅናት በመቀኝነት እንደተነሱበት ያውቃልና ሊቃነ ካህናት ሽማግሌዎችን ሰብስቦ ጲላጦስ እንዲህ ይላቸው ነበር፣ ይህ ሰው ንጹሕ ነው፣ ተንኮል የለበትም፣ ክፋትም አላገኘሁበትም፣ ተውት እባካችሁ እያለ እርሱ እንደገና በዙፋን ላይ ተቀምጦ ለምናቸው ነበር። እነሱ ግን በቅናት ስለተነሱ ይሰቀል ሞት ይገባዋል ነበር የሚሉት። እንደ ሕጋችሁ እያለ እሱ ነገሩ ቢከብድበት ግርፍ እንኳን ልቀቀዋል። ነገር ግን እነሱ እያሳሳቱ በመግረፍ ጌታን እስከ ቀራንዮ እስከ መስቀል አድርሰውታል። ይህ እንግዲህ በቅናት የሆነ ጉዳይ ስለሆነ ዘመናችንም አንዳንድ ሰዎች በአካባቢያቸው ሆነ በተለያየ ቦታ በቅናት የተነሳውን ነገር ብዙ ሰው ያደክማል፣ ብዙ ችግረኞችን ብዙ ችግር ይፈጥራል። ለሰላማችን፣ ለጤናችን፣ ለእድገታችን እንቅፋት ነው። በቅናት የመጣ መንፈስም አንድና ሁለትን ሰው ብቻም አይደለም ያስተናግለው፣ ብዙ ሰዎችን ያስተናግላል፣ ብዙ ሰዎችን ያስቸግራል። በበቀል ቀን አይራራለትም። በማቴዎስ ወንጌል ምዕራፍ 27 ቁጥር 2 እና 3 ላይ ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሞት አሳልፎ እንደተሰጠ ባየ ጊዜ ንጹሕ ደም አሳልፌ ሰጥቻለሁ ብሎ ተጸጸተ። እንደዚህ እንግዲህ ይሁዳ የፈለገው ገንዘቡን ብቻ ነበር። ገንዘቡ አሳስቶት ሌባ ስለነበር ሰርቶ ስለማይበላ ድሮ አባቱን ገደለ፣ እናቱን አገባ፣ ከመርገም ላይ መርገም ጨመረ፣ ከኃጢአት ላይ ኃጢአት ተጨመረበት። በዚህ ምክንያት ገንዘብ በመፈለግ ነው በ30 ብር ጌታን የሸጠው። በ30 ብር ጌታን ከሸጠ በኋላ ግን እየጎተቱ እያዳፉ ሲወስዱት ጨነቀውና 30 ብሩን በተነላቸው። ግን አልጠቀመው ክፉ ነገር አለመስራት እንጂ ከሰሩ በኋላ አለመስራት አለማድረግ አታድርግ የሚል ሕግ ስላለ ይሁዳ ከ12 ሐዋርያት አንድ ተብሎ ነበር። እግዚአብሔር ከክብሩ አላጎደለበትም። በሉቃስ ወንጌል ምዕራፍ 6 ቁጥር 12 ላይ 12ቱንም ሐዋርያት ብሎ ሾማቸው። ከዚህ ውስጥ ያለው ይሁዳ ግን ብር በመፈለጉ ምክንያት በ30 ብር ሸጠው። ከሸጠው በኋላ ተጸጸተ፣ ገንዘቡን በተነ። እንዲህ እንዳትሆኑ አስቀድመን ከማይሆን ክፉ ባልንጀርነት መልካሙን አመል ያጠፋል ይላል በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ ክፉ መጥፎ ባልንጀርነት መልካሙን አመል ያጠፋል። ከተባረኩ ከተቀደሱ ከድህነት ጋር ግብግብ ከሚገጥሙ ድህነትን ለማሸነፍ ክንዳቸውን ከሚያጠነክሩ ሰዎች ጋር ነው አብሮ መዋል፣ አብሮ መጠጣት፣ አብሮ ማምሸት፣ አብሮ መስራት። ከክፉ ሰው ጋር ቢተባበሩት አወዳደቅ ይከፋል። ስለዚህ ነው ሐዋርያው ቅዱስ ጳውሎስ ከክፉ የጎልማስነት ምኞት ሽሽ ይላል። በሌላው ደግሞ ክፉ ባልንጀርነት መልካሙን አመል ያጠፋል። እንቃም፣ እንስከር፣ እንጠጣ፣ እንደ ብድብ እንስረክ ከሚሉ ጓደኞች ጋር መራቅ ነው። በራስ የሚተማመን ሰው ከየትኛውም ሰው ጋር ቢሆን መልካም ነው። እኛ ከየትኛውም ሰው ጋር ብንሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቀራጮች ጋር አብሮ ይውል ነበር። ሊመልሳቸው ነው። ንስሐ ሊያስገባቸው ነው። እነ ዘኪዎስን ወደ ቀድሞ ክብራቸው መልሷል። በሉቃስ ወንጌል ምዕራፍ 19 ቁጥር 1 ላይ በሉቃስ ወንጌል ምዕራፍ 15 ቁጥር 1 ላይ ከቀራጮች ጋር ባዩት ቁጥር ያጉረመርሙ ነበር። ይህ ሰው
እንዴት ከክፎች ከኃጢአተኞች ጋር ይውላል ይሉት ነበር። እሱ ግን ሊመልሳቸው ነው። ዘኪዮስን ያለኝን ገንዘብ ሽጬ ለውጬ ግማሹን ለነዳያን እሰጣለሁ አለ። የበደልኩትን ሁሉ ይቅር ለማለት በአንድ 4 እከፍላለሁ አለ። ጌታ ለዚህ ነው ወደዚህ ዓለም የመጣው እኛን ወደ ቀድሞ ክብራችን ለመመለስ ንስሐ እንድንገባ እንድንመለስ ኃጢአተኞችን ሊፈልግ የጠፋነውን ሊፈልግ ነው የመጣ ጌታ። እንዲህ ባለ ሁኔታ ከክፉ ሰዎች ጋር ብትደበለቁ ለመመለስ ከሆነ ለመምከር ከሆነ መልካም ሥራ ሰርታችሁ ለማሳየት ከሆነ ይቀጥል፣ ጨምሩበት። ትዳችሁ እንዳትቀልጡ ገብታችሁ እንዳትቀሩ እንዳይለውጧችሁ እንዳያስክዷችሁ ብቻ ነው። ወደ ክፉ ስራቸው እንዳይወስዷችሁና እንዳያስቀሯችሁ እንጂ ለመመለስ ከሆነ እንዲሁ እኛ እዚህ ቁመን ከምናስተምረው ይልቅ እናንተ ጓደኞቻችሁን በየቢሮውና በየመሸታ ቤቱ መልካም ነገር ብታስተምሩ የማዳን ስራ ነው። የሰው ነፍስ ማዳን ነው። ስጋውን ብቻ አይደለም ነፍሱንም እያዳናችሁ ነው። ከኩይ ስራው ከመጥፎ ስራው የሚመለስ ካለ አልመለስ ካለ ግን ተጽፎልናል። ሕግ አለ። በሕጋችን እንጠቀማለን። ቤተክርስቲያናችን የሕግ ምንጭ የሕግ መሰረት የሕግ መገኛ ናትና በማቴዎስ ወንጌል ምዕራፍ 18 ቁጥር 17 ላይ ወንድምህን ቢበድልህ ምከረው ይላል። በዚህ ነው እኛ የምንመራው የምንሰራው በዚህ ነው። እምቢ ካለ 2 እና 3 ሰዎች ይዘህ ምከረው ይላል። ሽማግሌዎች ተሰሚነት ያላቸው የመምከር ችሎታ ያላቸውን ከካህናትም ከሽማግሌዎች መርጠህ ምከረው ይላል። እነዛን ሰዎች ባይሰማ ግን ለቤተ ክርስቲያን ንገራት። ቤተ ክርስቲያንን ካልሰማ ከዚህ ሁሉ እምቢ ካለ እምቢተኛ ከሆነ ግን እንዳረመኔ ቁጠረው ይላል። ከዚህ በኋላ አትደባለቀው፣ ሽሸው። ይህ ሰው አጥፊ ነው። እንዲህ አይነቱ ሰው ሰውን ጨምሮ ያጠፋል፣ ሰውን ጨምሮ ይለውጣል፣ የመዳን ተስፋ የለውም በማለት የቤተልሔም ሕፃን የቆሮንቶስ ባሕታዊ የግብፅ ስደተኛ ኢየሱስ ክርስቶስ ተናግሮታል። ስለዚህ መመሪያችን ስለሆነ እናስተምራለን። አስተምር፣ ምከር፣ ገስጽ ይላል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ ጢሞቴዎስ ሆይ አስተምራቸው፣ ምከራቸው፣ ገስጻቸው። እናስተምራለን፣ እንመክራለን፣ ጠበቅ ያለውን ደግሞ እንገስጻለን በተግሳጽ ጋር። እምቢ ካለ ግን ራስህን አድን ነው የሚለው። ራስን ማዳን ግድ ስለሆነ ከክፉ ሰው ጋር ተደባልቆ ቢወድቁት ተይዞ ገሃነም ነው። እሳቱ የማይጠፋ ትሉ የማይሞት የማይንቀላፋ መከራ ይጠብቀናል። አሁን እንደምንቀማጠለው አሁን ከላይ ከታች እያልን እንደምንመለከተው አይደለም። ፈራጅ አምላክ አለን። ድሃውን ሀብታሙን፣ ክፉውን በጎውን እንደየሥራው የሚከፍል እውነተኛ ንጉሥ ስላለን እንመካለን። እኛ ድሆች፣ እኛ ችግረኞች፣ እኛ በዚህ ዓለም ግፍን የምንቀበል ሰዎች ያን ተስፋ አድርገን ነው መከራ የምንቀበለው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 31 እና 32 ላይ ዕለት እሞታለሁ አለ፣ ዕለት እገደላለሁ። ይህንንም የማደርገው ሰማያዊት ኢየሩሳሌምን የዘላለም ቤቴን ለመውረስ ነዋል። ፈርሼ በስብሼ አልቀርምና በትንሣኤ ዘመን የዘላለም ሕይወት እንድወርስ በጌታ ቀኝ እንድቆም ከብርሃን ድንኳን እንድገባ ዕለት እሞታለሁ አለ። ሁልጊዜ ይገሉኛል፣ ሁልጊዜ ይደበድቡኛል፣ ሁልጊዜ ይመክሩብኛል፣ ሁልጊዜ በእኔ ላይ ይነሳሉ። ነገር ግን ይህን የማደርገው ለጥቅሜ ነዋል። የዘላለም ቤቴን ተስፋ አድርጌ በዚህ ዓለም መከራ ብቀበልም በወዲያኛው ዓለም መንግሥተ ሰማያት ለመውረስ መከራ እቀበላለሁ ይላል። እንግዲህ በእውነት ይህን ነገር ብናስበው መልካም ነው። መጠየቅ አይቀርምና በዚህ ዓለም ላይ እግዚአብሔር ፈጥሮናል። እንደፈጠረንም እናልፋለን። ትውልድ ነበረ፣ እኛ ተተክተናል፣ እናልፋለን። ሌላ ትውልድ ይተካል። ለዚህ ሁሉ ደግሞ መጠየቅ አይቀርም። ቅድመ ዝግጅት ያስፈልጋል። በዚህ ዓለም አሁን የሰረቀ የቀጠፈ ሰው ይቀጣ የለም። እንኳን የሰረቀ የቀጠፈው ንጹሐን ሰዎች እየተንገላቱ እያየን ነው በሐሰት ምስክር። ስለዚህ እንዲህ ባለ ሁኔታ ሁሉ ሽማግሌዎች፣ ክቡራን አባቶችና እናቶች፣ ጎልማሶች፣ ወጣቶችን እያሰብን ብንራመድ መልካም ነው። መጠየቅ አይቀርምና በዚህ ዓለም በልተን ጠጥተን እንኳን ላንደሰት ላይሞላልን የሚሞላም ነገር ቢኖር ሰው
ዓለምን ሁሉ የሚገዛ በዚህ ዓለም ደስ ይለው በነፍሱ ከተጎዳ ምን ይጠቅመዋል ይላል። ወንጌል ይዞ አስቀምጦታል ለምንሞታልና ቢሾም ቢሸለም ቢደሰት ሁሉ ነገር ቢሆንለት በነፍሱ ከተጎዳ ምን ይጠቅመዋል ይላል። በማቴዎስ ወንጌል ምዕራፍ 16 ከቁጥር 4 ላይ ይህ ስለተጻፈ ቢሆን እንደ ወንበሩ መኝታው ምግቡን ቢመች ሰው በነፍሱ የተጎዳ የ30 የ10 የ20 ዓመት ደስታ ነው። ከዛ በኋላ የሚጠብቀው ሰዓት ነበልባል ስለሆነ ኩራሪ ወገኖቼ እናስብበት፣ እንዘጋጅ። ሽማግሌዎች ጽድቅን እውነትን እንፍረድ። ኃጢአተኛው ኃጢአተኛን በለው ኃጢአተኛ ነው ብለን አንጥለውም እናስተምረው እንምከረው። ቅድም እንዳልኩት የተበደሉትን ደግሞ እንቁምላቸው። ለተገፉት አብረን እንቁም፣ አብረን እንገፋ። ተመልካች ታዛቢዎች እንኳን በዛ በስቴዲየም ውስጥ ደጋፊ ሆነው ነው የሚቀርቡት። ለዛኛው ይደግፋሉ ይላል። ከሁለት ተጫዋቾች መካከል አንዱን ይደግፋል፣ ያቀበቅባል፣ ቦል በገፋ ቁጥር ይነሳል፣ ሌላው ደግሞ ይደግፋል። አጫዋች ደግሞ አለ ከመካከል ላይ ጨዋታውን የሚከታተል፣ ከጨዋታው መካከል ወንጀል የፈጸመውን የሚቀጣ ደግሞ አለ መካከል ላይ። ከስቴዲየም ውስጥ ግዴታ ወይ መደገፍ ወይ መንቀፍ ግድ ነው። ዝም ብለን መመልከቱ ግን ያስጠይቀናል። ሰው ሲበደል እያየን፣ ቦታ ሲጠፋ፣ ገዳም ሲደረመስ፣ ገዳም ሲፈርስ እያየን ዝም ብለን መመልከቱ ያስቀጣናል። ያው ለምትደግፉት ነገር ደግፎ የማዳን ስራ ማዳን ነው። ክፉን ክፉ ማለት ነው። በበደል ቀን በበቀል ቀን አይራራለትም። ማይራራ ክፉ መንፈስ ቃየል አቤልን ያስገደለው ያ በቃየል ያደረ ክፉ መንፈስ አሁንም እየተመዘገዘገ ይገኛል። ይሁን እንጂ ተስፋ ማንቆርጥበት ታላቅ ቃል ኪዳን አለ። መዝሙረኛው ዳዊት ይላል፣ ዓይኔ በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በተነሱት ላይ ሰማች ይላልና መዝሙር 90 ቁጥር 11 ላይ የፈለገ ቢደነፋ ዘንዶ ቢወላጭ አንበሳ ቢያገሳም ነገር ከልብ አያርፍምና እናንተ እንዳትጎዱ ወገኖቼ። በዚህ ሀገር ላይ እግዚአብሔር አዲስ ነገር አመጣ። ተሰደን ነበር፣ ወደ ሀገራችን ተመለስ። ከተመለስን በኋላም አዳዲስ ጥሩ ሰዎች እየታዩ ናቸው። አሁንም ደግሞ በመመልከት ብዙ ለውጥ ብዙ ጥሩ ነገር ሊገኝ ይችላል። ይህን ነገር ለማደናቀፍ ግን ወዲያና ወዲህ የሚራወጡትን ሰዎች እንደ ተወላጅነታችሁ መምከር እናንተን ይመለከታል። መምከር መገሰጽ እናንተን ይመለከታል። ቤተክርስቲያናችን መቼም ቢሆን ጠጠር አትወረውርም፣ ድንጋይ አትወረውርም፣ በትርም አታነሳም። መምከርና ማስተማር ማስታረቅ ግን እምቢ ያለውን መለየት ግን ግድ ነው። እምቢ ያለውን መለየት ነው። እሺ ለሚሉት ግን መክሮ አስተምሮ ማየት ግድ ነው። በምድር ላይ የኖርን እየተመላለስን ተወላጅ ተብለን ግዴታኛን ይመለከታል ጉዳዩ። እኔው ሲፋይ ዝም ብለን እዚህ ላይ የምንመለከት ከሆነ በእግዚአብሔር ዘንድ እንጠየቃለን። መጠየቅ አይቀርምና እኔ ሰላም ካደርሁኝ ሌላው እንደፈለገ ብትሉት ምንድነው ያለ ጳውሎስ በእኛ ቅዱስ ጴጥሮስ በእኛ የሚጀመር ከሆነ ሕግን የሚያፈርሱ ሰዎችማ መጨረሻቸው ምን ይታይ ይሆን ይላልና በአንደኛ ጴጥሮስ ምዕራፍ 4 ቁጥር 19 እና 20 ላይ በእኛ ፍርዱ በእኛ የሚጀመር ከሆነ እንደገና ሕግን አፈንግጠው ከሚሰርቁት የሚቀሙት የሚገሉትማ እንዴት ይሆን መጨረሻቸው ይላልና እንግዲህ በረሃ ለወደቅን ሰዎች በረሃ ላቀናን ሰዎች ዋስትና የማስጠይቅ ዋስትና የሌለው ስርዓት ተብሎ ከተፈረደብን ለእናንተማ ምን ይታይ ይሆን? እንግዲህ ይህን እያመዛዘናችሁ ዝም አንበል። የማዳን ስራ እንስራ። ያንን እግዚአብሔር ነው። አሁንም እየገባ ጣልቃ ላይ ነገሩ ደርሶ አለቀላቸው። እንግዲህ ከሌሊት እናንተ ተሰማላችሁ። አባ ዮሐንስ አለቀለት ሁሉ ጊዜ ነው። አባ ዮሐንስ አለቀለት ድግማ አይመለስም ታሰረ ሞተ ይባላልና ነገር ግን የሰራዊት ጌታ ፈራርሷል አልበደልኩም። ታሪክ ለሰራ መጣሁ እንጂ የሚያስከስሰኝ የሚያስጠይቀኝም ነገር አልነበረም። ጉድ ነው ማለት በጣም በራሳችሁ ይሄ ነገር አንድ ስጋ ወንድማችሁ ቢሆን ነው እንዴት ትመለከቱታላችሁ?
እንዲህ መልካም አንድ የሥጋ ወንድማቸው አንድ እንዲህ ከበረሃ መጥቶ መልካም እየሰራ ወይ አንድ ቃዳ መሬት አልጠየኳችሁ ወይም ደግሞ ከተማውን ሰብስቤ እርዳታ አስገኝ አላልሁም። እንጀራ ጫኑልኝ ወጥ አምጡልኝ አላልሁም። እኔንና ከኔ ጋር ያሉትን እየረዳች በረሃው ለመለመ። ታሪክ ተሰራ። ምን ይምጣል? ምን ይደረግ? ምንድነው የሚያገጫጨን ነገር? ምንድነው ልዩነቱ? ይሄ ቅናት ነው። በበቀል ቀን አይራራለትም። ቅናት ለሰው የቁጣ ትኩሳት ናት። በቅናት ፊት ማን ይቆማል ይላል መጽሐፈ ምሳሌ ምዕራፍ 27 ቁጥር 4 ላይ ጥበበኛው ሰለሞን በቅናት ፊት ማን ይቆማል? መቆም ያስቸግራል። እኔ ሁኜ የተገኘሁ እንጂ እኔ ነኝ እንጂ የተገኘው ጥሎ ነው የሚሄድ እኮ በቅናት ፊት መቆም አይቻልም። አራወጡት። አንበሳም የከተማ ላይ የተመሰረተው ክስ የተመሰረተው ስም ማጥፋት እኔስ ወገኖቼንም በዚህ ደረጃ ያለው ይሄ እንደ ደረጃ አይደለም ያለሁት። አባቶቼ እያልኩ ሽማግሌዎችን መጣራቸው አቀማጥዬ እናቶቼ እያልኩ ያሳደጋችሁኝ እያልኩ ነው። ሁሉ ቆርሶ አጉርሶ ይቀበል ልብሱን አይደለም። ነገር ግን ስርዓት ነው። አባት የሆነን አባት ማለት ክብር ነው። ክብር ለሚገባው ክብር ስጠው። ክርስትና ነው። እንኳን ከመንኩስና ከቤቱና ደርሰን ባንደርስም እንኳን ህጉ የክርስትናው ወይም እግዚአብሔር ሰውን ሲፈጥረው ተከባበሩ ነው። ሰውን ሲፈጥረው ማንኛውም ሰው በእግዚአብሔር መልክ የተፈጠረ ሰው መከባበር ሽማግሌውን በሽማግሌቱነቱማ አክብር ገጽ አረጋይ ስላለች ኦሪት ኢዘላውያን ምዕራፍ 19 ቁጥር 32 ላይ ሽበታሞችን ሽማግሌዎችን ስታይ አክብራቸው ተነሳላቸው ይላል። ታዲያ የአንበሳሚ ስማጥፎች ከጊዮርጊስ በልጣለሁ ብሏል ይላል። ጊዮርጊስ ክርስትና አባቴ ነው። በስርዓቱ ያሳደገኝ ነው። በየበረሃው ስዞርም አምላክ ከጊዮርጊስ ድረስልኝ እያልሁ ነው። ያበሩት ሲታገሩ እሱ ልቅስ ስሙን ጠርቶት አያውቅም። እየሄደ ማራስ የስቅበትና ሙዳይ ምጽዋቱ ሲሆን ጉሙላል እንጂ የበረሃው መና እኔ አንበሳሜን ለቀኩ ብዬ ስሙን ሳልጠራው ነው። የደብረ ታቦር ኢየሱስ ክርስቶስ ነበር የምለው። የጌጥባው ጊዮርጊስ የላጉናው ጊዮርጊስ የወፋዱ ጊዮርጊስ እያልኩ ነው ተመልሼ ለሀገሬ ለመግባት የበቃሁትና አልፎ አልፎ ቀረው ነበር የቀደምቱ የዛጆሩ የተባባሪው ነው ነበርና ገና በልጅነት አሳዳጊ የበደለው ዮሐንስ ከጊዮርጊስ ወጣለው አይደለም አይደለም እኔ ከዲያስ ያወጣ ማለት ወገኖች አይደለም እንዴ ህፃናትን ማክብሬ ነው ነው ልጆችን የተወለዱት ነጋድጎ እኔ ህፃን ነበር ማለት አድጌ እዚህ ደረስ ያ ህፃን ምን እንደሚሆን አውቀዋለሁ ምን እንደሚሆን ምን ደረጃ እንደሚደርስ አውቀዋለሁ ትዝብት እኮ ነው ነገ እሱም አድጎ እኔም አድግቼ እንደ ትልቅ ቦታ ላይ ሰድቦኝ ነበር አይበልባችሁ አይበቃ ካፋችሁ ክፉ ነገር አይወጣ ልቅስ ተጠንቅቃችሁ ለሰው ክብር ስጡት ተዋደዱ ልቅስ ጸጸት ነው ቁጭት ነው የማይመለስ ጸጸት ነው ካፈወጣ በኋላ ይመለስ ለሰው ክብር ስጡ ሳነውላችሁ አታንገላቱ ለምሳሌ አሁን ዳህል ነበር አንዱ ባለ ስልጣን ነው አንዱ ባለ ጉልበት ዳህል ነው አንድ ነገር ይሳደበኝ ይልቁንስ የሰደበኝ የለም ሳድግ እንጂ ቢሰደበኝ ነው እነዚህን የሚጠሰጥሰኛል ያ ሰውዬ ይሸማቀቃል ነበር አይደለም ቢሰደበኝ ነው አሁን እነዚህ ዳህል ወገን የለውም ነው ቢሰደበኝ እንዴት እነዚህ አንገት ያስደፋ ነበር የሰደበኝ የለም እኔም ደግሞ ተናገርኩት የለም አልወሳኔ ጥሩኛ ለቅቄያለሁ ጥሩኛ ተመልሻለሁ በደስታ ተመልሻለሁ ደስ ይላል ያ ምንመክራችሁ እንደዚህ ነው ገና መጽደቅ ለመጽደቅ ያልታወቀ በሩጫ ላይ ላለው ሰውዬ የሮጠው ልኮ አይደለም የሚቀድመው የቀደመ ነው አክሊሉ የሚያገኝ አሁን ልክ ነው ሩጫዬ መሆኔ የታወቀ ነው ሩጫዬ ወደ ጽዮን ተራራ ነው ሩጫዬ እግዚአብሔርን መንግስት ለመውረስ ነው ሩጫዬ ዘላለም ቤቴን ለማግኘት ነው ሩጫ ላይ ነው እየቃተትን ያለነው እንቃተታለን በመልካም ስራ እየወጥመን ያለነው እኔና ከኔ ጋር ያሉት ሁሉ ሩጫ ላይ ነው ያለነው ግን እንግባ አልታወቀም ነው ሰው ጻድቅ የሚባለው ከሞት በኋላ ነው በምድር ላይ ያለው ገና እናጅሬ ማወሉን ወጀውን እያስነሱብኝ እንቃናሽተን እያልን መዝለቃ ለመስለኝ ገና አልታወቀም
ነገር ግን ሰው በስራው ጻድቅ ማለት ይቻላል። መልካም የሚሰራ ሰው ደግ ነው። እውነትን የሚፈጽም ሰው ልክ ነው። በስራው ስራው ይለያል። ባይሆን በስራው መኖር ጌታ ኃጢአተኛን ስንል በረት ከሰረቀ ቀጠፈ ልክ ነው። ኃጢአተኞችን የሚያዘን የማናዊ በመማተሙ ገነት እንዲገባ አድርጎታል። አሁንም ቢሆን መጨረሻው ፍርድ እስካልተሰጠ ድረስ እኛ መቼም መወሰን አንችልም። ግን ሰው በስራው መቼም ክፉ ነው በጎ ነው ማለት ይቻላል። መልካም ስራ የሚሰራ ከሆነ የጥሩ ሰው ናቸው፣ ይሄ ክፉ ሰው ነው ይባላል። ፍርዱ ግን ከጌታ ስለሆነ እኔም እናንተ ያው እንግዲህ ሩጫ ላይ ያለነው ወይ ቀድማችሁ ትገባላችሁ ገና የሚገባው ጌታ ያወቀዋል አይደል? እኔም ደግሞ ላለመቀደም እወጣለሁ። በዚህ ላይ ለምትበልጠው ጸጋ አቅሙ እግዚአብሔር መንግስት ለመውረስ መቅናት ነው። ይሄ ባይሆን በሰው ሀብት በሰው ንብረት በሰው ውበት አትቅኑ እንጂ ለዛች ለሰማያዊት ኢየሩሳሌም ማቀናት ያስፈልጋል። መሽቀዳደም ያስፈልጋል። ጠቅጥቆ ማለፍ ሳይሆን የድልን መሮጥ ያስፈልጋል። መልካም እየሰሩ የጽዮን በጽዮን ተራራ በደስታ ከበኩራት ማህበር ከቅዱሳን ማህበር ከሰራዊተ ሰማያዊት ጋር ወደ ለመኖር መሽቀዳደም ያስፈልጋል። የዚህ ዓለም ነገር ኃላፊ ነውና በበቀል ቀን አይራራለትም እርሳችን የነበርና ወገኖቼ በያ በውሸት ላይ የሚሰራው ክብር ከሰዶምና ከገሞራ የበለጠ ከፋ ግፍ ነው የሚፈጸመው። በሰዶምና በገሞራ ክፎች እንደሆኑ ከሰማይ እሳት ወርዶ አቃጥሏቸዋል። ዘፍጥረት ምዕራፍ 19 ከቁጥር 1 ዘፍጥረት ምዕራፍ 18 ከቁጥር 20 ጀምሮ ስናነበው በሰዶምና በገሞራ የነበሩ ሰዎች ክፎች ናቸው፣ ለክፋታቸው ወሰን የለውም። በመጽሐፍ ሁሉ ጊዜ ብዙ የክፋት ሁሉ ጥቅሶች መጠቀሻቀሻ ሆነዋልና በክፋታቸው። ስለዚህ ሎጥ ከአብርሃም ተለይቶ አስፈቅዶ በጥጋቸው ሲኖር አልከለከሉትም። ያችን መረገነት የሆነች ሰዶምና ገሞራ በውሃ የተከበበች አረንጓዴ መሬት ሎጥ ጠጋ ብሎ ከብቶችን በጎችን አሰማርቶ ሲኖር ምንም እንኳን በክፉ ስራቸው ነፍሱ ትጨነቅም፣ ሲቀሙ እያየ ሲገሉ እያየ ሲደበድቡ እያየ ነፍሱ ትጨነቅም፣ የእሱን ክብር አልነኩትም ነበር። መጨረሻ ችግሩ የተፈጠረ ምንድነው? ያ ክፋታቸው ሁሉ ወደ እግዚአብሔር ደረሰና ፈጣሪ ሊያጠፋቸው ሲፈልግ ሁለቱ የመላእክት አለቆች ወደ ሎጥ ቤት ሲገቡ ያን ጊዜ ነው ሎጥን የከበቡት። ሎጥን አንገላቱት፣ ከበቡት፣ አውጣና አስጠናሉት። መጨረሻቸው የክፋት ሁሉ ወገኖች ብሎ አንድ ቀን ይፈቅዳል ጌታ። በተለይ በአንድ ቁጥር የሚበድሉትን ሰዎች ውስጣቸውን እየጎዳ ነገር ግን እድሜያቸውን ያራዝማል፣ አወዳደቃቸውን ይከው። ለምሳሌ ያህል ፈርዖንን ተመልከቱት። ፈርዖንን ልቡን አጠነክራለሁ፣ የፈርዖንን ልብ አስጨክናለሁ፣ ታምራቱ ሁሉ ያይማል። በግልጽ ምድር ውሃው ደም መሰለ፣ ዋግንቸሮች ዝንቦች በእንስሳትና በሰው ቂት በዛ። ያን እያየ ፈርዖን ግን አልተመለሰም። ልቡን እያጠነከረ ሕዝቤን አልለቅም ይል ነበርና አንድ ቀን ፈተናው መከራው ሲበዛበት እስራኤልን ለቆ ሰደደ። ከተማይቱ ጭል ስትልበስ ደግሞ እንደገና ጸጸተው ሰረገላና ፈረስ ጫነ። በኋላቸው ተከተላቸው። የሶስት ቀን መንገድ ተጓዙ። በኋላ በኤርትራ ባህር ሲደርሱ እየጋለበ ደረሰባቸው። ሙሴ እስራኤላውያን ወደ ፈጣሪያቸው ወደ እግዚአብሔር አመለከቱ። ያን ጊዜ የፈርዖን መጨረሻው ደረሰ። እግዚአብሔር ዝም ብሎ የሚመለከተው ነገር ሁሉ እርሳ ዘነጋ አላየም እንዳይመስላችሁ። ኃጢአታቸውን እያስጠራቀመ ነው፣ ለፍርድ እንዲመቸው ነው። የኃጢአተኞች ኃጢአት ከኃጢአታቸው ላይ ኃጢአት ጨምረባቸው ተብሎ ስለተጻፈ የተጻፈ ይፈጸም ዘንድ ዝም ብሎ ተመለከተው ፈርዖንን። ለረጅም ዘመን 430 ዓመት ሙሉ በግብፅ ምድር ሲኖሩ እየበዙ በሄዱ ቁጥር ከጠላት ጋር ተባብለው ይገሉኛል የሚል ስጋት አደረበትና መከራ በዛባቸው ነበር። መጨረሻ ላይ ግን ዘፍጥረት ማለት ዘጸአት ምዕራፍ 14 ቁጥር 15 ቁጥር 21 ቁጥር እስከ 30 እስከ መጨረሻው ድረስ ስታነቡት ፈርዖን የወሬ ነጋሪ ሳይቀር እንኳን በኤርትራ ባህር በቀይ ባህር ሰጥሞ አልቋልና የክፎች መጨረሻቸው ይሄ ነው። አይኔ በጠላቶች ላይ አየች፣ ጆሮዬም በሌላ ክፉ በሚያደርጉት ላይ ሰማች ብሎ ዳዊት እንደተናገረው ፈርዖንና ሰራዊቱ ሰረገላውና ፈረሱ ወሬ ነጋሪ ሳይቀር ሁሉም በኤርትራ ባህር ሰጥመው ቀርተዋል። አምላካችን ኃያል ነው፣ ሰልፍም የእግዚአብሔር ነው፣ ድልም የእግዚአብሔር ነው። ስለዚህ አንጨነቅም።
በእምነታችን ጸንተን መከራ እንቀበላለን። እስከ ሞቱን ድረስ የታመንን ነን። ነፍሳቸው እስከ ሞት ድረስ አልወደዷትም ይላል ዮሐንስ ምዕራፍ 21 ምዕራፍ 12 ቁጥር 11 ላይ ወንጌላዊ ዮሐንስ እንደጻፈ ነፍሳቸውን እስከ ሞት አልፈለጉትም። እንሙት፣ መከራ እንቀበል፣ እንሰቃይ ብለው እስከ ሞት ድረስ በሃይማኖታቸው ጸንተው ታገሉ የሚል የተጻፈና የሃይማኖት ጉዳይ ይሄ ነው ወገኖች። እንዲህ እንልቀቀው፣ እንያዘው፣ እንተው የሚያሰኝ አይደለም። ስንፈልግ በረድ ሲል የምንከተለው የኔ ዓላማ ሞቅ ሲል አይደለም። ምንጊዜም የተወሰነ በስሜ ተጠላችሁ ትሆናላችሁ። ይገርማችኋል። ካህናት ሳይሰብኩኝ መምህር ሳይቀጠርልኝ ገና ሕፃን ሁኜ እዚሁ ሀገራችን ሀገር ለቅቄ ስሄድ ጌታ ሆይ ነው ያልኩት። መሀል ላይ ቃል ኪዳን ይሄ ነበር። ከዛሬ ጀምሮ ነፍሴን እንጂ ለስጋ አልጨነቅም ብዬ ነው ቃል የገባሁት። ያን እንግዲህ አላጥፎ እኔ ከሕፃንነቴ ልጅ ነኝ። በዛም የልጅነት ወራት ላይ ምንም ያስተማረኝ የመከረኝ ስለ መጽሐፍ ቅዱስ ማውቀው ብዙ ሳይኖር፣ ነገር ግን ነፍሴን ነው ከእንግዲህ ስለ ነፍሴ ብቻ ለስጋ አላስብም አልጨነቅም አሉ። በዚያ እምነት ነው፣ በዚያ ቃል ኪዳን ነው ያለሁት። የፈለገ ዶፍ ቢወርድ የፈለገ በረዶ ነጎድጓዱ መባረቅቱ ማዕበሉን ወገኑ ቢነሳ ከክርስቶስ ፍቅር የሚለየኝ የለም። ከክርስቶስ ፍቅር የሚለየኝ ማን ነው? ሰይፍ ነውን? ወራዴ ነውን? መታሰር፣ መገረፍ፣ ይህ ሁሉ ቢደረደር ከክርስቶስ ፍቅር የሚለየኝ የለም ይላል። ጥሩና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ በመልእክቱ ነበር ሮሜ ምዕራፍ 8 ቁጥር 35 ላይ የሃይማኖት ጉዳይ ነው፣ የማተብ ጉዳይ ነው፣ የቃል ኪዳን ጉዳይ ነው። ያመሄደ ለእናንተ ለተመልካቾች ግን ቅድም ነካርጌ የተውኩት ነገር አለ። ብዙ ታምራት እያያችሁ፣ ብዙ አዳዲስ ነገር እያያችሁ፣ በዚህ ነገር እውነትን ካልፈረዳችሁ፣ ስለ እውነት ካልቆማችሁ፣ ከተገፉት ጋር አብራችሁ ካልተገፋችሁ፣ ወዮልሽ ኮራዜ፣ ወዮልሽ ቤተሳይዳ። በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው በጸለዩ ነበር የሚተስዋል። ወንቅሸት ላይ ብዙ ታምር እያያችሁ ነው፣ እየሰማችሁ ነው። ከፈለጋችሁ ወጣ ብላችሁ አሜሪካና አውሮፓውያን ከኛ ጋር ነው ያሉት። የሚከርሙት የሚባጁት የጊዜ ማሳለፊያቸው ከኛ ጋር ነውና ያን የሕይወት ቃል እየሰሙ ዲያብሎስ ጠላታቸው ሲቃጠል እያዩ የሰው ልጆች የዓለም ስፔሻሊስቶች ማዳን ካቃታቸው መድኃኒት ካጡለት ከካንሰርና ከኤችአይቪ ሲፈወሱ በየሰዓቱ በአንድ ቀን 4-5 ሰው እየመሰከረ እያዩ የዓለም በእውነት ነፍሳቸውን የፈለጉና በሕክምናውና በጠንቋይ ደክሞ ያቃታቸው ሁሉ ከኛ ጋር ነው ያሉት። እናንተ ወጣ ብላችሁ ወንቅሸትን ተመልከቱ። 24 ሰዓት የወንጌል አገልግሎት ይሰጣል፣ ወንጌል ይሰበካል፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እንላለን። ተራራው በተቀደሰው ተራራ ላይ መጣችሁ እዩ። ምናልባት መጣችሁ ድሉ ያልገጠማችሁ ያያችሁ ደግሞ ቅድም እንዳልኩት ሁሉ ወዮልሽ ኮራዜ፣ ወዮልሽ ቤተሳይዳ። በእናንተ የተደረገው ድንቅ ሥራ ለደራ የተሰጣት ሀብትና ጸጋ፣ ደራ የታሪክ አሻራ፣ ትላንትም ዛሬም ወደፊትም ደራ የታሪክ አሻራ። እግዚአብሔር እችን ሀገር መርጧታል፣ እችን ሀገር ባርኳታል። ታላላቅ ሰዎች አላችሁባት፣ ታላላቅ ሰዎች ወጡባታል። ትላንትም ዛሬም እና አቡነ ሳዊሮስ የኢትዮጵያ የመጀመሪያው ጳጳስ እና አቡነ ሚካኤል የመጀመሪያው የኢትዮጵያ ጳጳስ ደራ ላይ ተወልደዋል። እነ ሁለቱ ጴጥሮስ እነ ሙዝ እነ ፍቅርተ ክርስቶስ እነ ማሸንኮሩ እዚህ ተገኝተዋል። እነ ማወተት እና አቡነ ሐራ ደራ ተገኝተዋል። ስንቱንና ስንቱን ልንገራችሁ ስለ ደራ። ታዲያ እግዚአብሔር ቦግ እያለ አልፎ አልፎ ከአያት ከቅማንት እያለፈ የቃል ኪዳን ቦታ ሆናችን ቦታ ወዷት ታሪክ ሲሰራ ሰው ሲንገላታ ገዳም ሲፈርስ ቤተክርስቲያን ሲቃጠል ዝም ብሎ ማየት ነው እንዴ? ዝም ብለን ማየት የለብንም። ገርማችኋል። ሐምሌ 30 ቀን ነው የምላችሁ የታሪክ ቀን ነበረች ለኛ። ብዙ ቀኖች አልፈዋል። እጥር አድርጌ ለመናገር ግን ሐምሌ 30 ከዛ ከዚህ የጠፋቸው ሰዎች ተራራው ላይ አንድ ድምጽ ይሰማ ነበር። ህዝቡ ግን ምንድነው ያለ? ድምጽ ተሰማ። የጥይት ድምጽ ነበር የተሰማ። ህዝቡ እኛ ባታችን ሆነን ስንመለከት ይሄን አልጠረጠርንም። ከታች ከፍተሻው አንስቶ በተራራው ዙሪያ ያለው ሰው የኔን ቤት አላበሱት። መቼ እንደመጡ እንዴት
ድምፁ ከተሰማ በኋላ ገደሉን እየዘለሉ እርከኑን እየተገለባበጡ ድምጻቸው አንድ ነበር። ብዙዎቹ አይምሯቸውን አጠወለቁ፣ ታመሙ። አባታችን ምን ነካብን? ወንግሸት አባታችን አምጭ ነበር የሚሉት ያ ሁሉ መንፈሳዊ ጀግና በዓለም ዙሪያ የተሰበሰበ ሕዝብ አባታችን ተኩሱ ምንድነው በማለት አባታችን ምን ነካቸው እያለ ድብልቅልቅ አለ። በእውነት እንዲህ አይነት ፍቅር ነው ያለው ሕዝቡ። የማይነካውን አትንኩ፣ የማይደፈረውን አትድፈሩ። በእግዚአብሔር ሆነ በሰው ጉዳት ያገኛችኋል ወገኖች። ዓለም ወንግሸትን ዓለም ደራን ተመልክቷል። አሁን በዓለም ያለ ሰዎች ሁሉ ደራን አንበሳሜን ምን እንሰራበት፣ ምን እናርግበት፣ እንዴት እናልማው እያሉ ናቸው። እግዚአብሔር በፈቀደለት ሰዓት እንዲህ ያለውን እድል አንስጋው። ዝም ብለን እንመልከት። ምንም መርዳት ባንችል እንኳን ዝም ብለን እንመልከት። ግን ጎጂ ሰዎችን ክፎችን ደግሞ ማስታገስ የሀገሪቱ ጉዳይ ነው። አንደባደብም፣ አንሳደብም። እረፉልን ማለት ግን የሀገሪቱ ጉዳይ ነው። እስከ አዲስ አበባና ደብረ ታቦር፣ ጎንደር፣ ባህር ዳር ያጠለቀለቀው ከዚሁ አንበሳሜ የተፈጠረው የቅናት መንፈስ ነው። ወንግሸትን እንደ ማዕበል ሲያንገላታት የነበረ 2011 የመከራ ዘመን መስከረም 14 ቀን ታላቅ መከራ ቀን ነበር ያለፈ። በ2011 ታኅሳስ 22 ቀን ሽውጥና ቢላዋ ካራዘው ቦምብ ዘው ነበር የጠበቁኝ እዛው ሀገር መስሪያ ቤታቸው። የካቲት 25 26 27 28 የሞት ደብዳቤያችን ተቀበልን እንድንሞት እኔ ብቻ ሳይሆን በአካባቢ ያሉ ሰዎች በጸበል የሚገኙ ሰዎች መነኮሳት ሁሉ እንዲደበደቡ ነበር። በሪከርድ በቃላቸው የተቀረጸ በሪከርድ በአንደበታቸው የሰማነው እንደበድባለን፣ እንዘርፋለን፣ እናባረራለን። ያ ተራራ ሳልመጣ ነበር አይደለም እንዴ? ለምን እንደው አይሰፍሩበትም? በተሰራው ላይ ነው እንዲህ አይነት እርምጃ የሚወሰድ? ወይስ መሬታቸውን የእርሻ የስንዴና የጤፍ መሬታቸውን ወሰድሁባቸው? ወይስ ከወንበራቸው የተቀመጥሁባችሁ? አንበሳሜ ሆይ ስማ፣ ሰማያት ሆይ ስሙ፣ ምድርና አድምጥ፣ እኔም እናገራለሁ። ይሄ ቃል ዛፉም እንጨቱም ይመሰክራል። እናንተ ብትሰሙ ስሙ፣ ተጠቀሙበት። ባትጠቀሙ ግን እግዚአብሔር ዝም አይልም። ኢሳይያስ ምዕራፍ 1 ቁጥር 2 ላይ ሰማያት ሆይ ስሙ፣ እኔም እናገራለሁ። ምድርም አድምጭ፣ ዝም አልልም። ስለ ጽዮን ዝም አልልም፣ ስለ ቤተ ክርስቲያን ዝም አልልም። እንግዲህ ትምህርቴን በዚህ ላይ ላጠቃለሁ። በቅናት ወይም በበቀል ቀን አይራራም። በቅናት የተነሳ ሰው እንደማይራራ ነው የምነግራቸው። ርኅራኄ የለም። ማጥፋት ብቻ ነው የሚፈልግ። ሰውነቱን እየጎዳ እያመነመነ እያከሳ ሌት እንቅልፍ አጥቶ እያደረ በምን ላጥፈው፣ በምን ልደምስሰው፣ በምን ላቃቀው እያለ እንቅልፍ አጥቶ የቅናት መንፈስ ከተጎጂው ይልቅ እጎዳለሁ የሚለው ሰው ነው የሚበደል። እዩት፣ ተመልክታችሁ ተጎጂዎች እኮ እኛ እሱን አምነን ነው ስንዘምር ሁልጊዜ ብሩህ ገጽ ያለ ምንም ጭንቀት ነው የምንኖር። የመጣ ይምጣ ብለን ነው የምንኖር። ጎጂዎች ግን ሁልጊዜ እንደተጨማደዱ፣ እንደመከሩ፣ እንደተወያዩ ሲበዙ አንድ ላይ ተሰብስበው ይመካከራሉ። ሲተኙ እንቅልፍ አጣ። ሚስቱን ጠይቋ ዝም ብላችሁ ሆኖ የሚያረው ያ ሰውዬ የወንግሸት ጠላቶችን ሚስቱን ጠይቋት። እሷም እግዚአብሔር አትዳኝ ቢላት ክፈሉና እንጂ መጣ ዝሬ መድረክ ላይ መመስከር ነበረባቸው ሚስቶች ራሳቸው። እዚህ መድረክ ላይ የሚያዩትን ታምር አረ ጉድ ነው ታምር ነው ወንግሸትን የነካ ሰው ለመመስከር ነበረባቸው። አብራው ያው ተራውሳው ተዋርሷት ተዋህዷት አብራ ትበድላለች እንጂ ሰውማ ብትሆን ኖሮ ይመጣ በመሰከርሽ ነበር። የሚያዩት ራይ የሚያዩት ስቃይ አይጣ ላይ ድረስ ነው። በሰው ላይ በቅናት የተነሱ ሰዎች እንቅልፍ አጣው ነው የሚያሩ። ሰላም የላቸውም። ለክፉዎች ሰላም የላቸውም። ክፉ ሰው በሰው ላይ ተነስቶ የሰውን ቤት እያፈረሰ የሰውን ትዳር እያፈረሰ ሰላም እንደማያገኝ ማወቅ አለባቸው። ሰላም የሚያገኝ የሰላም ሰው ነው። ይሄን ሁሉ እዩት። እንደልባቸው የሚወጡ የሚወርዱ እንዳይመስላቸው አንቀዋል። ያልቃሉ። ውስጣቸውን የሚያልቅ ጎጃቸው ስራቸው ነው። የኛ ሰው አይጎዳቸው። እኛን ጠላቶች እግዚአብሔር ነው ራሱ የሚፈርድባቸው እንጂ። ስለዚህ ትምህርታችን በበቀል ቀን አይራራም። ብዙ ካሳ ቢሰጡትም አይቀበልም፣ ብዙ ገንዘብ ቢደፉለትም አይምረውም በማለት መጽሐፈ ምሳሌ ምዕራፍ 6 ቁጥር 34 እና 35 ላይ የትምህርታችን ርዕስ ነበር። ወይልሽ ከራዜ ወይል ቤተሳይዳ የሚለው በሉቃስ ወንጌል ምዕራፍ 10 ቁጥር 23 ላይ ቁጥር 17 ላይ ተጽፏል። ቁጥር 17 ላይ ስለዚህ
ወደ በቀል ጊዜያችን ሽማግሌዎች አላችሁ፣ ታላላቅ ሰዎች ያሳደጋችሁን ባልቴቶችም አላችሁ። የሚመከረውን ምከሩ፣ የሚማረውን አስተምሩ፣ የሚገሰጸውን ገስጹ። ሀገራችንን እናልማት። ለሃይማኖታችን አብረን እንቁም። ለሃይማኖታችን አብረን እንቁም። ከአንድ ቦታ አባቶች ሁሉ ነበር ሲባል ሰማሁ። እኔ ደግሞ አንድ ነገር አሰብኩ። ታዲያ እኔ እንግዳ ከአባቶች ያልተጻፍኩት ለአባቶች ክብር እንዲሰጥ ሲነገር እኔ ይሙት ይገደል የምባለው ፈትቼ ስላጎረስኩኝ ቤተ መቅደስ ሰርቼ ስለሰጠሁኝ እናት አገኝ ነው እኔን እንዲያው ቢጨንቅ ለአባቶች ክብር ተሰጠ። አባቶች እንዳይነቁ ሲባል ነበር አሉ። አባ ዮሐንስ ይሙት የተባለ እናት አርገው ነው መሰል እንግዲህ በሬ ያረድኩኝ ፈትቼ ስለማጎርሳቸው ቤተ ክርስቲያን በነጻ ሰርቼ ስለሰጠኋቸው አባቶች እንዳይደፈሩ ሲባል ባፋቸው ሲናገሩ ለምን አባቶች ይደፈራሉ? እኔም ተውትሽ ግድ የለም 400 መነኮሳት አባቶች አሉበት ደናግሎች አሉ። ዓለም በቃይ ብለው የመነኑ ዲግሪና ማስተሬት ያላቸው የአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ዓለም በቃይ ብለው በተራራ ይዘገዘጋሉ ታሪክ ለመስራትና እነዛም አባቶች ናቸው። ለምን ይሞታሉ? ለምን ቤተክርስቲያን አንዲት አይደለም? ሀት ቤተክርስቲያን ለምን ትቃጠላለች? ወንቅሸት ለምን የወንቅሸት ጸበልተኛ ለምን ሞት ፈረድበታል? 50 ሺህ ጸበልተኛ በተራራው ከቦ ቅዱስ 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 እያለ እግዚአብሔርን አይነ ምሕረቱን የሚጠብቅ ለምንድን ነው ሞት የሚፈረድበት? እንግዲህ እንደ ፍርዳችሁ ፍረዱ ወገኖቼ። አንበሳሜ ወገኖቼ፣ በአንበሳሜ የምትኖሩ ወገኖቼ በማቴዎስ ወንጌል ምዕራፍ 11 ቁጥር 20 ላይ ወዮልኝ ኮራዚ ወዮልኝ ቤተሳይዳ ባለው ቃል እንግዲህ በእውነት አዲስ ዘመን ነው 2012 መሬት ስንዴውን፣ ጤፉን፣ ባቄላውን፣ አተሩን፣ ድንቹን፣ ማሽላውን አስረከበች። እናንተ ደግሞ መልካም ፍሬ ለማፍራት ያብቃችሁ። አሜን በሉ። መልካም ፍሬ ለማፍራት ያብቃችሁ። ከክፉ ሰው ጋር የተገኘ ሰው አብሮ ይቀጣል። ስለዚህ ክፉን ማስተካከል ጥሩ ነው። በሀገር ላይ ክፉ ሲሰራ ይሄን ዓለምን ያነቃነቀ ነገር ጋይንቶች መጡ። አምባቤት ምክሬ እስቲ ወርሽ አብረን ነበር መከራቸውን ሲቀበሉ ነበር። አውይዞ ባውቶሳቸው እየመጡ ስልክ እየደወሉ አንድ ችግር ከተፈጠረ ንገሩን አብረን እንሞታለን ኮንዲሽን ይሄ ነው የዓለም በውጭ ሀገር ያሉ ሰዎች ነው አይደለም። ከኔ አንደበት ውሸት አይነገርም። ቁርጡን ልንገርልስ አንድ ነገር ከተፈጠረን የምንኖረው የምን ውጭ ሀገር ነው። እንመጣለን አብረን እንሞታለን፣ ስለወንቅሸት ክብር እንሞታለን፣ ከኤችአይቪ ድነንበታለን የሚል የዓለም ድምፅ ይሄ ነው። ከካንሰር ተፈውሰናል፣ ድህነታችንን አሸንፈን ጎጆ ወጥተናል፣ ለቤት ለትዳር ለመኪና በቅተናል። በወንቅሸት ቅዱስ ገብርኤል ህደዋችን ወስዳ ደውነት ተፈውሰናል። ህጫቱ ከሲጃራው ህደባሱሱ ነፃ ወጥተናል፣ ከሰይጣን ማሰሪያ ተፈተናል። ስለወንቅሸት አብረን እንሞታለን ነበር የሚለው በዓለም ዙሪያ የተንዘገዘገ ነበር የሚመጣው ተራራውን አላብሶት ነበርና ይሄ ነው ወገኖቼ። እንደ ቀላል አትመለከቱ። ታዲያ እንደውም ተወላጆች ገና ውስጥ ያላችሁ ሰዎች ዝም አትበሉ። ታሪካችሁ ነው የእናንተ እኮ ነው። እኔ እኮ አለሁ ዘላለም አልኖርም። እኔ እኮ አልፋለሁ። እናንተና የልጆቻችሁ ልጆቻችሁ ነው ታሪክ አድርገው የሚነጋገሩበት የሚማማሩበት። ይሄንን የወንቅሸትን ገብርኤል እንዲጎር የሚቀር እንዳይመስላችሁ። ግና ቂርቆስ ደብረ ሎላ እንግዳ ቂርቆስ ቃላዲ ቅዱስ ዮሐንስ ደብረ ዘይት አሰድ ማርያም ገና ፈረንጁ እየመጣ ይጥለቀለቅበታል። እንኳን አበሻውና ኢትዮጵያ ያዝቀውስ በ94 ዓመተ ምህረት ነው በባዶ ተራራ ላይ ቆሜ ተራራው በሰው ይጥለቀለቃል ያል ከቃል የወጣ ምንም መሬት አይነካም። አሁንም ፈረንጁና አበሻው እየተጥለቀለቀበት እዚህ በከተማችሁ እየተዛወረ መኪናው መስራቱ አይቀር መንገዱ እንዲህም ሙሉን በጢስ አባይና በዚህ እየዞረ ወንቅሸት ስለዚህ አክሲል አፍራሽ ቡድኖች እናፍርስ ብለው መከራቸውን የሚያዩት እንቅልፋቸው አንድ ወረዳ ከሶስት እየከፋፈሉ ለክስ እንዲመቻቸው አባን ስለመክሰስ መከራ የሚይዝ እኔ ስለ ሰይጣን ነው ሰውን አይደለም ሰይጣን ነው ስለ ሰይጣን ነው የማወራው። አቶ ገሌ ከስገሌ ብትም ማውቀው የለኝም። እነሱን እናንተ ወቋቸው። ዲያብሎስ ግን ይሄን ያህል ወንቅሸት መልካም ስራ ስለተሰራ ነው ትኩረት የበዛበት ልዩ ስራ ስለተሰራ ነው ፍቅር ይሰበካል። ይገርማችኋል ምንም ቋንቋቸውን ማናውቀው
በጠረፍ ሀገር የመጡ ሰዎች ክብራቸው ተጠብቆላቸው ከኤችአይቪ ከካንሰር ተፈውሰው ይላሉ። በተለያየ ቋንቋ የሚናገር ሕዝብ አንድ የሆነበት እውነተኛዋ ኢትዮጵያ ወንቅ እሸት ቅዱስ ገብርኤል ኢትዮጵያ ሁሉም ብሔረሰቦች በሰሜን የመጣውን ሕዝብ እንቀበላለን፣ በደቡብ የመጣውን ሕዝብ እንቀበላለን፣ በመሃል ሀገር የመጣውን ሕዝብ እንቀበላለን። ከአዳምና ከሔዋን የተገኘ ሁሉ ለአባ ዮሐንስ ዘመዴ እናቴና አባቴ ነው። ወንድሜ የሥጋ ቁራጭ ወንድሜ አክስቴ አጎቴ ያገሬ ጅምር የለኝም። እንግዲህ ያገሬ ከሆነማ የተከሰስኩ ደር አይደለም እንዴ? የተከሰስኩኝ አንበሳኝ አይደለም? የሞት የተባልኩ አንበሳኝ አይደለም? እንዲሁም ከሆነማ እየነህ ነበር ይሄን ነገር ይህ የተከሰስኩበት እኮ ታሪክ እየሰራ የተከሰስኩበት ስለሆነ እይከብር ነው። በሀገሩ ስለማይከብር እንኳን ልከበርበት በጥቂት ሰዎች አገሩ ይወደኛል። ምን ያጥራት ላባብራችሁ አይደለም። አገሩ ይወደኛል ባይገባው ነገሩን እንደ ጋይንቶች እንዳንዳ ቤቶች በመሃል ገብቶ የሚያስተባብር ሰው ፈልጎ እንጂ አገሩ ይወደኛል አውቃለሁ። ወጣቱ ይወደኛል ከኔ ጋር ነው። ዋናንተ አረቦችና ቻይናዎች ከኔ ጋር ነው። ውጭ ሀገር በፈረንጁ ሀገር ሁሉ ተመልካች ብዙ ነገር ግን በጥቂት ሰዎች ዘንድ ይሙት የተባልኩበት አንበሳሜ ነው። ጌታም በዛው በተወለደበት ነው ይሙት የተባለው በእስራኤል ምድር ይሰቀል የተባለው ነቢያትም ያለቁ በእስራኤል ምድር ነው። ኢየሩሳሌም ሆይ ዶሮ ጫጩቶቿ እንደምትሰበስብ ለሰበሰብ ስንት ጊዜ ደከምኋል፣ ነገር ግን አልቻላችሁም እያለ ይናገር ነበር ጌታ በማቴዎስ ወንጌል ምዕራፍ 25 ቁጥር 37 አንስቶ ወዮልሽ አንቺ ኢየሩሳሌም ነቢያትን ላኩ ገደላችሁ፣ መምህራንን ላኩ ገደላችሁ። ከአቤል ጀምሮ እስከ በቤተ መቅደስና በመካከል እስከ ሞቱ እስከ በራክዩ ልጅ እስከ ዘካርያስ ስንቱ እንደማፈሰሳችሁ ናቸው። እንዲህ እንዳይሆንብን ሀገራችን ሰላም ያርግልን፣ ሰላምን ይስጠን። የወንቅ እሸት ግፍ እንዳይደርስባችሁ እባካችሁ ከዚህ ግፍ ነፃ ለመውጣት ያብቃችሁ ወገኖች። አመሰግናለሁ።